ተማሪዎች እንዴት ናችሁ? ብዙ ተማሪዎች አጥንቼ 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 ነገር ግን ውጤቴ የፈተና ውጤቴ በጣም መጥፎ ነው ወይም ደግሞ ካሰብኩት በታች ነው ብለው ያዝናሉ። ደግሞ አጥንቶ አጥንቶ ውጤት አለማግኘት በጣም ነው የሚያሳዝነው። እና ይሄንን ችግር ለመቅረፍ ምን ማድረግ እንዳለብን አሁን እናያለን። ይሄ አሳዛኝ ክስተት እንዳይከሰት ማድረግ ምን ማድረግ ይኖርብናል? በመጀመሪያ ፈተናው ስለምን እንደሆነ ጠንቅቆ ማወቅ። ለምሳሌ በየአመቱ የሚሰጥ ፈተና ከሆነ ብሔራዊ ፈተና ከሆነ በተለይ ምን ምን ጥያቄዎች ሁሉ እንደሚመጡ ለማወቅ የድሮ ፈተናዎችን መስራት ወይም ደግሞ ከኛ በላይ ያሉ ተማሪዎችን ለምሳሌኛ 7ኛ ክፍል ከሆነን 8ኛ ክፍል ያሉ ተማሪዎችን ምን ምን እንደነበረ መጠየቅ እና ይሄ ዝም ብሎ መጽሐፉን በደፈና ከማንበብ ይልቅ ምን ምን ላይ ማተኮር እንዳለብን ያን ይነግረናል ማለት ነው። ዝም ብሎ የክፍል ፈተና ከሆነ ማንኛውም የክፍል ፈተና ከሆነ አስተማሪውን ቀድሞ መጠየቅ ያስፈልጋል። ማለት ምንድነው የፈተናው ጥያቄ ምንድነው ብሎ ሳይሆን እንደዛም ብሎ መጠየቅ ያሳፈራል። ጥሩም ጥያቄ አይደለም። ነገር ግን ምን ላይ ላተኩር ብሎ መጠየቅ ጥሩ ነው። የፈተናው የቀኑ ቀን ሳይሆን ወይም ደግሞ ከአንድ ቀን በፊት ሳይሆን አንድ ሁለት ሶስት ቀን ከሳምንትም እንዲሁ በፊት መጠየቅ ጥሩ ልምድ ነው ማለት ነው። ሌላ ደግሞ አጥመተው ጥሩ ውጤት የማይመጣላቸው ተማሪዎች ምን ችግር አለባቸው? የመጨረሻዎቹን ሰዓታት በደንብ አይጠቀሙባቸው። የመጨረሻዎቹ ማለቴ ከፈተናው አንድ ቀን ወይም ሁለት ቀን በፊት ብዙ ጊዜ ስናጠና ትንሽ ኖት ምንወስድ ከሆነ ከደብተሩ ከመጽሐፉ ውጪ አላደለ አንዳንድ ጠቃሚ ነገሮችን የምንጽፍ ከሆነ በመጨረሻዎቹ ሰዓታት ላይ እነዛን ገረፍ ገረፍ አድርገን ማየት እንችላለን። ስለዚህ ለማስታወስ ይረዱናል። በተለይ ደግሞ ካልኩሌሽን የበዛባቸው የትምህርት አይነቶች ላይ ማትስ፣ ፊዚክስ ወዘተ ፈተናውን ይዘቱን ብቻ ማወቅ ሳይሆን የትምህርቱን ይዘት ብቻ ማወቅ ሳይሆን በተሰጠን ሰዓት ውስጥ ፈተናውን መጨረስ መቻል ይኖርብናል። ስለዚህ ይህንን ደግሞ ልምድ የምናካብተው የተሰጠውን ፈተና ዝም ብሎ ጥያቄውን በመስራት ብቻ ሳይሆን በተሰጠው ሰዓት ራሳችንን ሰዓት ይዘን ፈተናውን መለማመድ ፈተናው ሳይደርስ ሌላ ደግሞ አንዳንድ ሰዎች ፈተና በጣም ይፈራሉ እና ስለሚፈሩ ይሄ ፍርሃታቸው አጥንተውም ቢሆን ጥሩ ውጤት እንዳያመጡ ያደርጋቸዋል። ስለዚህ ይሄንን ፍርሃት ለመቅረፍ የስነ ልቦና ዝግጅት ማድረግ ተገቢ ነው። ይሄንን ማድረግ የምንችለው ምንድነው? በመጀመሪያ የፈተናው ቦታን ራሱ ማየት የት ነው መፈተነው ብሎ እዛው ቦታ ከፈተናው በፊት መገኘት በተለይ ብሔራዊ ፈተና ከሆነ ማለት ነው። የክፍል ፈተና ደግሞ ከሆነ ያው ቀድም እንዳልኳችሁ ሰዓቱን ጠብቆ አሁን ለምሳሌ 45 ደቂቃ የሚሰጠን ከሆነ እና 10 ጥያቄዎች እንደሚሆኑ ከገመትን በ45 ደቂቃ ውስጥ 10 ጥያቄዎችን እየሰራን መለማመድ አለብን። ያ ስነ ልቦናችንን ያረጋጋዋል ማለት ነው። ከዚህ በተረፈ ደግሞ ያንን ቀን ከፈተናው ቀን በፊት ጥሩ እንቅልፍ መተኛት ካልተቻለ ደግሞ በተቻለ 4 ሰዓት እንኳን አራት ሰዓት በሌሊት ውስጥ አራት ሰዓት ጥሩ እንቅልፍ ማግኘት ጥሩ ነው። ለምን አንዳንዴ ከፈተናው ከቀን በፊት ያቺ ሌሊት አምሽተን ማጥናት እንፈልጋለን፣ ግን አትሊስት አራት ሰዓት ብናገኝ ጥሩ ነው። ደግሞ በተከታታይ አራት ሰዓት ብቻ ተኝተን ከሆነ አይምሯችን ራሱ ይደክማል። ስለዚህ እንደዛ አይመከርም። በተለይ ተከታታይ ብዙ ፈተናዎች ካሉን ማለት ነው። እንቅልፍ በጣም በጣም ወሳኝነት አለው። በተረፈ ደግሞ ጸሎት ማድረግ ወይም ደግሞ የሚያረጋጋንን ነገር ማድረግ ከፈተናው በፊት ሐሳባችንን እንድንሰበስብ ይረዳናል።
እንግዲህ እኔ የምጠቀምባቸው ስልቶች እነዚህ ናቸው እናንተ ደግሞ የተለየ ሐሳብ ካላችሁ ወይም ደግሞ የምትሰጡት የተለያየ እርዳታዎች ካሉ ለሌሎች ተማሪዎች ይሄ ጠቅማል ብላችሁ የምታስቡ ከሆነ ከስር ኮሜንት ላይ ጻፉልኝ።